እንደሄድለት ፈልጋለህ አሉ። አዎ አለ። ቤት ተከራይ ለጥንቁለት ይወርፍ ፍሬንድ ያለው። ኦ 12 ሰው ጥኛ። ልክ ሲገቡ ፈት ሲያረጉ ሺሻ ቤት ነው ጫት ይያዝ። በስማ ሰላም እንዴት ናችሁ? የጋቢና ጨዋታ ተጀምሯል። የዛሬው እንግዳይ አብርሽ ይባላል። አብርሽ እንዴት ነህ? እግዚአብሔር ይመስገን። ከየት ሰፈር ነው? ካሳንቺስ። የካሳንቺስ ልጅ ነው። እንግዲህ ካሳንቺሶች ያው አብርሽ ገብቷል። ካሳንቺስ ነው ተወልደ ያደከው አብርሽ? አዎ። የስራ እንቅስቃሴም እዛ አካባቢ። እዛ አካባቢ። ስለዚህ ካሳንቺስን ያማከለ ወሬ ነው እናወራው ማለት ነው። ያራዳ ሰፈር ልጅ ነው። እሺ አብርሽ፣ ለቃለም ጠይቁ ፍቃደኛ ስለሆንክ እጅግ በጣም አድርጌ አመሰግናለሁ። እኔም አመሰግናለሁ። ፌቨን ጥበብ በባህል ልብሶቻችን እምር ድምቅ ሽብርቅ ማለት ከፈለጉ ፌቨን ጥበብን ይምረጡ። በፌቨን ጥበብ ውብ የሆኑ የሀበሻ ቀሚሶችን፣ ሽፈኖችን እንዲሁም ቤታችንን ውብ የምናደርግባቸው ባህላዊ መጋረጃዎችና ባህላዊ የአልጋ ልብሶችን የትራስ ልብሶችንም ጨምሮ እኛ ጋር ያገኛሉ። በውጭ ሀገር ያላችሁ ኢትዮጵያኖች የመረጡትን ልብስ በአድራሻችሁ እንልካለን። ስልክ ቁጥር 0912758805 ወይም 0986043679 ብሎ ቢደውሉ ያገኙ። ፌቨን ጥበብ። አብሽ ለላዳ ታክሲ እንዴት ገባህ? መጀመሪያ ለመጀመሪያ ጊዜ ላዳ ታክሲ ማሽከርከር የወሰንክበት ቀን? አዎ፣ እኔ ወደ ላዳ ስራ ልገባበት የቻልኩበት ምክንያት ማለት ነው። መጀመሪያ በረሃ መኪና ነበር የሚይዘው። የበረሃ መኪና፣ የክፍለ ሀገር መኪና ነበር የሚይዘው። በረሃ ላይ ነበር የምትሰራው? በረሃው ምንም ያስጠላል። በቃ ዝርፊያውም ሽፍታውም በመፍራት በቃ ወደ ላዳ ይሻላል በሚል ወደ ላዳ መጣሁ ማለት ነው። ስለዚህ የሽፍታዎች ምናምን ስላሉ በረሃ ላይ ስትሰራ በጣም ሲያስቸግር ከተማ ላይ መስራት ይሻላል ብለህ ወደዚህ ወሰንክ? መስራት ይሻላል ብዬ ወደ ላዳ መጣሁ ማለት ነው። ስላንተ አንዳንድ ሰዎችን ስጠይቅ የአብርሽ ህይወት በጣም የሚገርም ታሪክ ነበረው እና እሱን ጠይቀዋል። ምን ነበረ? እስኪ ከበፊት ጀምሮ ያለውን ነገር አጫውተኝ። ከበፊት የነበረውን እኔ አናኗሬ ማለት የራሴ መኪና ነበረኝ። የራስ መኪና ነበረ? በቤተሰብ ኬዝ ጉዳይ አባቴ ከዚች ዓለም በሞት ሲለይ መኪናን ሸጥኳት። ብዙ ነገር ለማድረግ ማለት ነው። እዛ በቃ ወደታች ወረድኩ ማለት ነው። ነበረኝ ከብት ማለት ነው። የነበረኝ ንብረት ወደ ሽጬ ወደ ላዳ ገባሁ ማለት ነው። ማለት ቤተሰቦች ምናምን በጥሩ ሁኔታ ላይ ነበር የምትኖሩት በፊት? አባት ሲያርፉ ነው መኪናህን ለመሸጥ የወሰንከው? ሌላ ቤተሰብ ለማስተዳደር ነው ወይስ ለምንድን ነበር መኪና የሸጥከው? የነበረህን ንብረት ያጣህበት ምክንያት ምንድን ነው? አባቴ ለቅሶ ለማስፈጸም ለአርባውም ለሀውልቱም ለሁሉም ለማድረግ ያን ነገር አረ ሌሎች የቀሩ ቤተሰቦችን ማስተዳደር ያንተ ኃላፊነት ሆነ ማለት ነው። ከዛ በኋላ? አዎ። ከዛ በኋላ ላዳ ታክሲ ገዝተህ ማሽከርከር? ላዳ ገባው ማለት ነው። ኦኬ። ላዳ ታክሲ ስታሽከረክር የገጠመህ የሚያሳዝን ነገር ወይም ደግሞ የሚያስቅ ነገር ሊኖር ይችላል እና የሚያስተምርም ሊኖር ይችላል። እስኪ እነሱን አጫውታይ። አዎ፣ ምን አለ መሰለሽ፣ ላዳ ላይ ያዝናናል፣ ያበሳጭሃል። ለተሳፋሪም ታዝናለህ። ጥሩ ሰው የሚያጋጥም ሰው አለ ቴንኪ ብሎ ፎር ቲፕ እንዲያውም ከሚከፍለው በላይ ሰጥቶ ይሄዳል። ጭራሽ ደግሞ አገልግሎት ሰጥተው ጨለማ ላይ ቀጥቅጦ ዘርፎ ይሄድማል፣ ሳይከፍልህም ይሄዳል። በጣም ብዙ ነው። ብዙ አይነት ሰዎች አጋጥመዋል። አብርሽ ጭነኸው ደንበኛ ሆኖ ቲፕ ሰጥቶ ወይም ደግሞ ይህን ያክል ይሰጠኛል ብለህ ሳትጠብቅ የሚገርም ቲፕ ሰጥቶ ያስደነገጠ ወይም ያስደሰተ ከስተመር የምታስታውሰዋለህ? አንዳንድ እሺ፣ ምን ነበር ያጋጠመኝ? ሰው ይያለ ማለት ጫንኩትና እየተጫወትን ነው የምንሄደው ከሰውየው ጋር። እሺ። እና በቃ የኔን ጨዋታም ደስ አለው። ስለ ራሱ ታሪኩን እያወራኝ ነበርና ታሪክ እየጠየቀኝ ሁሉም ነገር ስነግረው ተስማማ ነው። 200 ብር ነበረ። እሺ። 1000 ብር ሰጠኝ። ደነገጥ። አዎ፣ በጣም አዎ። 200 800 ቲፕ 800 ብር ቲፕ የሰጣ ሰው ቲፕ ሰጠኝ ነው። እንዴት ማለት እንዴት ልሰጥ ይችላል? ያወራችሁት ነገር ምን ነበር በሰዓቱ? አዎ፣ ስለኔ ግራውን ጠየቀኝና ስለሱ ሳወራው ነው። በዛ ምክንያት ነው የሰጠህ ማለት ነው? የሁል ጊዜ ደንበኛ ነው ወይስ አንድ ቀን ያገኘው? አንድ ቀን ገጠመኝ ያገኘው። ኦኬ። ለዚህ አይነት መልካም ሰው ወጥቶ? አዎ፣ አንዳንድ ጊዜ ልክ ነህ፣ እንደዚህ የሚገጥሙም አሉ። እሺ፣ ላዳ ውስጥ ጭነህ ስትሄድ ያጋጠመህ ያሳዘነህ ነገር ምን ነበር?
ዛም ከሚያሳዝን ከገጠመኝ ነገር አንዴ አንድ ሁለት ያጋጥሞኛል። አንዴ ወደ አቦ እሺ ዛሬ ሳቦ ጨኘው እጂ መጣው ተብቀኝ ብሎኝ ቤት ከፍቶ ገባ። በር ከፍቶ ገባ ነው እየጠበቁት በር ላይ ሂሳብን ሳይከፍል ነው በር ከፍቶ የገባ። አዎ ከዛ ቀረበ ዘ ቢያስ አንድ ሰዓት ቆም ያለው ለካ መውጫ በሌላ በኩል በጀርባ መውጫ አለ በዛ ይሏል። በጣም ታሳዘ አንተ ሂሳብ ሳይሰጥ ሲወርድ ዝም ብለህ ታስወርዳለህ እንዴ? ለምን ግቢ ኪ ነው ከፍቶ ይገባ? ግቢ ውስጥ ነው ከፍቶ ይገባ። ኦኬ በጀርባ ደሞ ግቢው መንገድ አለ። ስለዚህ ሂሳብ ሊያመጣ ነው ብለህ ተጠብቅ። እኔ እየጠበኩት ነው የራስ ቤት ነው አይመስልም ግቢ ከፍቶ ይገባ። አዎ በጣም የሚያሳዝን ገጠመኝ ይሄ ነው። ሳይኖረው ነው ማለት ነው የታየ እንትን ያለው የተሳፈረ የነበረው ሳይኖረው ነው ማለት ነው። ቢኖረውም ባይኖረው እያለውም መውጫ እንዳለው ስለሚያውቅ ነው ቤቱ እያለውም ሄዶ ይሆናል። እንደዚህ አይነት ገጠመኝ መቼም የሚያስቅ ብዙ ይኖራል። እስኪ አጫውተኝ። እውነት ነው የዋሁ እኔ ደግሞ ቁጭ ብዬ እጠብቅልሻለሁ አንድ ሰዓት ያክል ቆሜያለሁ። ከብቼ ስገባ ብዙ ሰው ይገባል። ያኔ ነው የተጠራጠርኩና አንኳኳ። ምን ፈልገህ ነው እንደዚህ እንደዚህ እዚህ ግቢ ያሉ ብዙ መንደር እኮ ነው መውጫ አለው አለ አዝኜ ተመለስኩ። የሚያስቀው ነገር ጥሩ ነው። እስኪ ሌላ ማጫውተኝ እስኪ እንደዚህ የገጠመ ካለ። በጣም ከሚያስቅ የገጠመኝ አንድ ጊዜ ማለት ነው የሆኑ ሰውዬ ከባለቤታቸው ጋር እና ምግብ መብላት ፈለጉ። እሺ ምሳ ማለት ነው። እና ሰውየው ለሚስታቸው ምን ይላሉ፣ ታክሲ የቆመበት ምግብ ቤት ቆንጆ ምግብ ነው የታክሲ ሹፌር ጥሩ ነገር ነው ጥሩ ምግብ ያጣል። አዎ እዛ አዩ አዩና አንድ ቦታ ላይ ተደርድሯል ታክሲ ቆሟል። በቃ እቺ ቆንጆ ምግብ ቤት ነው ብለው ገቡ ሚስታቸው። እሺ ልክ ሲገቡ ከፈት ሲያደርጉ ሺሻ ቤት ነው ጫት እየቀመ በስማ ምግብ ቤት አይደለ ያው። ስለዚህ ከምግብ ቤትም ውጪ ሌላም ቦታ ትቆማላችሁ ነው ነገርየው? አዎ እየነገርከኝ ነው። ያው ያጋጥማል አንዳንዴ እንደዚህ። ኦኬ ከካስተመሮች አይ እንደዚህ ጭናቸው ከምትሄደው ታሪኩን አውርቶ ወይም ደግሞ እንደዚህ ነው አብርሽ እንደዚህ ገጥሞኝ ብሎ ሳያቀህም አንድ ቀንም ተሳፍሮ ሊሆን ይችላል ታሪኩን አውርቶ በጣም ውስጥ የቀረ ታሪክ ምን አይነት አለ? አዝነህለትም ሊሆን ይችላል አስቀውም ሊሆን ይችላል ግን ምታስታውሰው ሰው ስለራሱ አውርቶ አንድ ሴት ልጅ አስታውሳለሁ። እሺ ባለቤቷ ጋር ተጣልታ በማታ ነው ያገኘኋት። እኔ ወደ ቤት ልሄድ አስቆመች እና ታለቅሳለች። ከኋላ ሆኖ ቆምኩኝ። ምን ሆነሽ ነው አንተ? ታለቅሳለች። በቃ እንደዚህ አይነት ቦታ ደርሰኝ ምናምን ብላለች። ተስማምተናል፣ ብር ይዛለች። አደረስኳት ወሰን ጉሮ ሰው መገናኛ አልፈው ማለት ወሰን አደረስኳት። እየሄድን ግን ነገረች ከባለቤት ጋር ተጣልታ ምናምን ብዙ ነገር ደብድባት ምናምን ብር ልሰጥ አልቀበልሽ ማለት ያለችበትን ሁኔታ ስላወራችሁ ስለተረዳኋት ብዙ አይነት እንደ ቤተሰብ አድርገው የሚያወራችሁ ይኖራሉ ብዬ አስባለሁ። እና ስቲል ነው ደውላ ጠይቀኛለች፣ ሰላም ትለኛለች። የእውነት ብሩን አየሽ? ብር ሳይሆን ሰው ነው። ሰው ነው። ልክ ነህ። ሰው ነው መግዛት ያለብህ እንጂ ብር ትርጉም የለውም። አብርሽ በፊት ከነበረው ላይፍ እንግዲህ እንደነገርከኝ ከሆነ በጣም ጥሩ ህይወት የነበራችሁ ምናምን ቤተሰብ ናችሁ እና ከዛ ህይወት ወጥቶ እንደገና ደግሞ አሁን ቀን በቀን እንደዚህ ሰርቶ ማደሩ ምናምን እንዴት ተቀበልከው? ይሄኛውን ላይፍ እንዴት ተቀበልከው አንተ? ግድ ነው፣ ግዴታ ነው። አንተ የሚረዳ ሰው ከሌለ ራስህ ግረህ ተጋግረህ ጥረህ ነው ሰው መሆን የምችለው። ልክ ነህ። ያለህበትን እንትን ህይወት መቀበል መቻል። እኔ እጅ አልሰጥም ማለት እንደዚህ ነበረኝ አሁን እዚህ ነኝ አልልም። ከነበረኝ በላይ ደግሞ እንደማገኝ ሰርቼ ተማምናለሁ። ልክ ነህ። ከሰራ ሁሉም ነገር ይገኛል። ከሰራ ሁሉም ነገር ያገኛል። ስንት ዓመት አሽከረከርክ በሽፍርና ላይ? በሽፍርና እኔ ታክሲ ወደ 3 ዓመት፣ የፊልድ መኪና ደግሞ ወደ 9 ዓመት አሽከርክሬያለሁ። አጠቃላይ ወደ 9 ዓመት ልምድ አለህ ማለት ነው። ከ9 ዓመት ልምድ ውስጥ እንግዲህ በላዳ ታክሲ ውስጥ ብቻ ላይሆን ይችላል እና ያጋጠመህ አደጋ ምናምን ነበር ከአሁን በፊት? አደጋው እስከገጠመ ደግሞ በአንተ ችግር ነው ወይስ በሌላ ችግር ነው? ምን አይነት ነበረ አጋጣሚውን እስኪ አውራኝ። አዎ አጋጥመኛል፣ ከባድ አደጋ ግን ከፒያሳ ሚኒባስ እየሰራ ማለት ነው። እሺ ከፒያሳ ወደ ቦሌ ጭኝ እየሄድኩ ነው። ቸርቸር ጎረና ይሄ ወደ ቁልቁለቱን እየወረድኩኝ ፍሬን ቢያለ 12 ሰው ጭኛለሁ።
ቁልቁለቱ ቁልቁለት ነው አትቆጣጠሩ አማ ቁጣጥራችሁ አይደል ሞደ ፈስሎና ቁራን በሳጋ እንተናል መብራት አለ የትራፊክ መብራት የትራፊክ አዎ እዛ ድረስ አንድ ተሳፋሪ ግን ቀስበልበለው ቀስበልበለው ይላል ይሰማዋል እኔ ማረግ የሚገባኝ ነገር ግን ለመወሰን ያለት መኪና የለም ነበር አለ ሚወርድ እሺ ጧት ስለሆነ ግን ብዙ መኪና አለ በቃ መብራት ቀደረስ መብራት ይዟቸው ይቆም መኪኖች አሉ እነሱ ላይ ይወጣሉ ወደ ኢሚግሬሽን ምታውጣለች ወደ ጥቁር አንበሳ እንደዚህ አዎ ወደ ሆኑ ተሰይዳለች እሺ ወደዛ የሆነ ብረት አለ ይሄ ማዘጋጃ የተከለው መሃል መሃል ዛጋጋጫው ከብረቱ ጋር አዎ አንድ ሰው ሳልነከ አንድ ሰው ምንም ሳልሆን ምንም አንተ ምንም አልተጎዳህ እስማም ከባድ ነው አንተ አዎ አንድ 750 ብር ተገለምኛል 750 የምንድነው ወጪው መብራት የቤት መብራት በሙሉ ተሰበረ የተሰበረው እሱን ገዛው ገጠመ እንኳንም ሰው አልሞተው አንተ አንተ ትራፊክ ነበር ቦታው ምን ነው ማለት ፍሬን እንዲያደርኩትና ዘይቱ ይለቃል የፍሬን ዘይት ይለቃል ደንግጦ በጣም አመሰገነ በጣም ጉበዝ እውነቱን ነው ሌላ ሰውስ ብትገጭ እንደገና ደግሞ ከፍል ለፊት ከባድ ቁልቁለት ቁልቁለት ነው ህዝብ ጭናሃል ከባድ አድርጋ ነበር በወቅቱ ግን እግዚአብሔር ይመስገን አንድ ነገር ሰው ማትረፍ ይችላል ደስ ይላል አዎ እንኳን እግዚአብሔር አተረፈ እንኳን አለ ዛሬ እንደዚህ ቁጭ ብለን ምን እናወራ ለዛ ነው አብሽ እስኪ አስተምራለን ብለን ተሰቦ ነገር ካለ እሱን አጫውተኝ የሚያስተምር ነገር ምን አለ መሰለሽ አንድ ልጅ ከቤቱ ይወጣና ሰፈሩ ላይ ቁጭ ይላል ጧት ከቤቱ ቁርስ ይበላል ይወጣል መንደር ላይ ቁጭ ይላል ምሳ ሰዓት ላይ ይገባል ምሳውን በልቶ ይወጣል ምንድነው ዛሬ ደሞ ቀኑ አይሄድም ይላል አዎ ሁሌ ነው ቻማርኛን ተጠቅመው ይበላል ይጠጣል ምንም የሚሰራው ነገር የለም ለመስራትም ፍላጎትም ስለሌለው እና አንድ ትልቅ ሰው ወተልክ ሰው ነው ትምርት ምታገኝ ማን እና አንድ ትልቅ ሰውዬ ሁሌ ይሰሙታል አረ ዛሬ ቀኑ አይሄድም አንተ ልጅ አሉት አቤት አለ ምንድነው ቀኑ አይሄድም ምትለው ቀን እንደሄደለ ተፈልጋለህ አሉት አዎ አለት ቤት ተከራይ አለ ቤክግራውንድ ስታስብ ስራ ተሰራለ ብለው ቤት ክራይም ቶሎ ስለሚመጣበ ጊዜው ይድላል ማለት ቀኑ ይሄድ ቤት ሰብለ አትቀመጡጣና ተከራይ አሉት ጎበዝ እንደዛ ነው የቤት ክራይ ጣጣም ሐሳብም ስለሌለው አዎ ልክ ነህ አሁን ለምሳሌ አንተ በፊት በነበረ ነገር ይሄ እኮ ነበረኝ ምናምን ይያልክ ያወራ ቁጭ ብትል ምንም አይመጣም ካልሰራህ ልክ መስራትህ ደግሞ የተሻለ ለውጥ እንደሚያመጣው ሁሉ ማለት ነው። በጣም ቆንጆ ነው እና መሰግናለን የሚያስተምርም ነገር ነው የነገር ከናብርሽ አሁን ላይ ላዳህም የለችም አይደለ? አዎ። ስለዚህ ላዳ ድጋሚ ተሽጣ ነው ሷ? አዎ። ድጋሚ ተሸጠችው እንግዲህ ያው ህይወትን ለማሸነፍ ነገሮች አልስተካከል ሲሉ ሷም ተሽጣለች ይመስለኛል። አሁን በግል ነው እየሰራህ ያለው? አዎ በግል እየሰራሁ ነው። አንዳንድ አየር ባየር የሆነ ስራ ማለት ነው። እሺ አብርሽ እንግዲህ ጥሩ ቆይታ ነበር እጅግ በጣም አድርጌ አመሰግናለሁ። ተመልካቾቼ እንግዲህ አንዳንድ ጊዜ በህይወት ውስጥ ብዙ አይነት ገጠመኝ ይገጥማል እና አብርሽ እንግዲህ ከነ ቤተሰቡ በጣም ጥሩ ቤተሰብ የነበረው የራሳቸው ትልልቅ መኪኖች የነበራቸው ምናምን ነበር ያ አልሆነም ነገሮች ህይወት አንዳንድ ጊዜ እንደዚህ ይሆናልና ላዳ ታክሲውንም አሁን ላይ ሸጧል የነበራቸውንም ንብረት አጣዋልና ምናልባት ይሄን ፕሮግራም ስትከታተሉ አብርሽን ማገዝ እንፈልጋለን ወይም ደግሞ ስራ ልንሰጠው እንፈልጋለን እንደዚህ ልምድ ያለው ሹፌር ነው በሹፍርናም ተቀጥሮ ሊሆን ይችላል የተሻለ ስራ ልንሰጠው እንፈልጋለን የምትሉም ካላችሁ አብርሽን ማገዝ እንፈልጋለን የምትሉ ካላችሁ ከስር የአብርሽን ስልክ ቁጥር አስቀምጣለሁ ቀጥታ አብርሽን ማግኘት ትችላላችሁ ብታግዙት በጣም ደስ ይለኛል በጣም ደስ የሚል ሰው ነው ምክንያቱም ሰው በፊት ህይወቱ መኖር አይችልም በፊት ጥሩ ህይወት ነበረው አሁን ላይ ደግሞ ያ ነገር የለም ግን አሁንም አልተቀመጠም እየሞከረ ነው ትልቁ መኪና ሽጧል ከዛ ወደ ላዳ ገብቷል ያም አልተሳካም ላዳውም ተሽጣለች አሁን ላይ አብርሽ ስራ የለውም ስለዚህ ማገዝ አብርሽን እኛ አለን የምትሉ ስራ በመቅጠርም ሊሆን ይችላል በእንደዚህ አይነት ነገር ላይ ልታግዙት የምትፈልጉ ሰዎች ካላችሁ አብርሽ ማግኘት ትችላላችሁ ከስር ስልክ ቁጥሩን አስቀምጥላችኋለሁ የዛሬው የጋቢና ጨዋታችን ይሄንን ይመስል ነበር ሳምንት ከሌላ እንግዳ ጋር መጣለሁኝ ላይክ ሼር ሰብስክራይብ አድርጉ ፌቨን ቲዩብን ሰላም ቆዩ